ዘመናዊ ኢኮኖሚ ለመገንባት ይሄ በጣም እጅግ አስፈላጊና ወቅታዊ የሆነ ነው ማለት ነው። ለምንስ ነው ይህንን ጊዜ መረጠው? የኢኮኖሚ ተግዳሮቶች በዚሁ ከቀጠሉ ዞሮ ዞሮ ጫና መፈጠሩ አይቀርም። ይህንን የማክሮ ኢኮኖሚ ማሻሻያ መሸከም የሚችል መዋቅርና አቅም አለን ማለት ይቻላል? እንደ መንግስት በዚህ ጉዳይ ሰፊ ጊዜ ወስደን ስንዘጋጅበት ነው የነበረው። የሀገሪቱን የዕዳ ጫና ለማቅለል እየሰራ ነው ይላል። አሁን ደግሞ አዳዲስ የፋይናንስ ምንጮችን የማፈላለግ ስራ ሲሰራ ቆይቷል። ይሄ አይጋጭም ወይ? አይጋጭም። በድጋፍ መልክ የምናገኛቸው ብድሮች አንድም ኮመርሻል ብድር የለባቸውም። የተገኘውን የገንዘብ ምንጭ በአግባቡ ለመጠቀም መንግስት ዝግጁ ነው። በፓርላማ ለታወጀ በጀት ብቻ ነው ገንዘብ ሚኒስቴር በጀት የሚለቀው ማለት ነው። ኤክስፖርቷ በጣም ዝቅተኛ ደረጃ ላይ ያለ ሀገር ነው። ይህን ባለበት ወቅት ይህንን የማክሮ ኢኮኖሚ ማሻሻያ ማድረግ ምን ያህል ውጤት ያመጣል? ኤክስፖርትን በከፍተኛ ደረጃ ያበረታታል፣ ያነቃቃል፣ ያሳድጋል። የንግድ ባንኮች እየሄዱበት ያለው መንገድና የትይዩ ገበያ ወይ ደግሞ ጥቁር ገበያው እየሄደበት ያለውን መንገድ በዚህ መልኩ ነው ወይ የሚቀጥለው? ያለው ልዩነት አጥብቦ ከተቻለ አንድ ማድረግ ነው፣ ዩኒፊኬሽን ነው። ገበያው ላይ ያለውን ሁኔታ በመቆጣጠር ረገድ መንግስት ምን አስቧል? ከፍተኛ ቁጥጥር ክትትል ይደረጋል። እሱ ጋር ያለው ነገር ምንድን ነው? ለማጥራት ያክል የደሞዝ ጭማሪው ዘንድሮ በፌዴራል መንግስት ነው የሚሸፍነው ማለት ነው። ይሄ ጉዳይ የመላው የአገሪቷ ሪፎርም ነው፣ የአገር ሪፎርም ነው፣ የአንድ ተቋም ሪፎርም አይደለም።